ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምናችሁ? እግዚአብሔር ለዚህ ሰዓትና ጊዜ ጭካርከን እናመሰግናለን። እንደገና በፊቱ ምንሆንበትን ከቃሉ አድምጠን ከቃሉ ተመረን ከቃሉ ተጽናንተን ክብርን ለርሱ ምንመልስበትን ቃሉ እንደሚናገረው እስትንፋስ ያለው ሁሉ እግዚአብሔርን ያመስግን እንደሚል እንድናመሰግን የነን ጊዜና ሰዓት በህይወታችን ላይ ለጨመረልን አምላካችን ክብርና ምስጋና ለርሱ ይሁን። እንደምናችሁ? ታምራት ኃይለኔን ከለንደን ዛሬ ለልጆቻችን ከተመደቡልን የ90 የጸሎት ቀናቶች ውስጥ 73ኛውን ቀን አብረን እንመለከታለን። ከእግዚአብሔር ቃል እንደቀደሙት እንዳለፉት ሁለት ቀናቶች ስለ መልካሙ እረኛ ባህሪያቶች ያጠናን በእኛም ላይ በልጆቻችንም እንዳይ ያለውን መልካሙን ሐሳቡን እየተመለከትን ከቃሉ መጽናናትን እየወሰድን ለልባችንም ለህይወታችንም መረጋጋትን እየቀሰምን ነው እና ያለነው። ዛሬም እንደለመደው እግዚአብሔር በመገኘቱ በማከላችን ያስተምረናል። ከቃሉ የሆነውን መጽናናትን ከቃሉ የሆነውን ድጋፍንና ምርኩዝን እናገኛለን። የእግዚአብሔር መንፈስ ከማከላችን እንዲሆን እንዲያስተምረንም አብሮነቱ ያልተለየው አምላክ አሁንም በመገኘቱ ደግሞ እንዲዳስሰን እንዲፈውሰን እንዲያጽናናን እንዲመክረን መገኘቱን እንጋብዛለን። በእያለንበት ለእግዚአብሔር ክብር አንገቶቻችንን ዝቅ እናድርግና እንጸልይ። ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ማን ነው የተባለለ? ድንቅ የሆንክ በስራ መልካም የሆንክ አምላካችንን አባታችን ተብለልህ ተጠራ በእኛ በደካሞች ያላፈርክ የዘላለም አባታችን ቅዱስ እግዚአብሔር እጅግ አርገን እናመሰግናለን። በፊትህም እንሆንበትን ወዳንተም እንቀርብበትን በሕይወታችን ላይ እችን ሰዓትና ጊዜ ጨምረህልን ይሁን ብለህ ፈቅደህ ወደህ ለታገኘን ስለወደድክ እግዚአብሔር አባት እናመሰግናለን። ከጠፋንበት ቦታ ሰብስበህን ከጠፋንበት ቦታ ጠርተህን በፍቅር ገመድ አስረህን ያንተ አድርገህን እንደገና ልጆች ተብለን እንድንጠራ አቅምን ስላገኘን በአንተ እናመሰግናለን። ልዑል ሆይ ማደሪያዎች እንዴት የተባረኩ ናቸው። ጌታ ሆይ በስምህ መጠራትስ እንዴት ያማረ ነው። ከቃለ እንደተጻፈ እኔ ስለናንተ የማሰባትን ሐሳብ እኔ አውቃለሁኝ ፍጻሜንና ሰላምን ሰጣችሁ ነው እንዳልክ እንደ ቃለ ስለሚሆን ሰላማችን ስለሚበዛ ፍጻሜያችን ስለሚያምር ባንተ መጠራታችን ባንተ መቀደሳችን ያንተ ልጆች መባላችን ጊዜያዊ ስላልሆነ እናመሰግናለን። ለኦል ሆይ አሁንም በፊት መተናል ከቃለ ለነማር ለነጽናና በልጆቻችን ሐሳብ ላይ በልጆቻችን ጭንቀት ላይ በልጆቻችን ባለው ምጥ ላይ መልስ እንድትሆነን ወዳንተ መተናል። ወዳንተ የመጡትን ደግሞ በከንቱ እንደማታወጣ ቃል ይናገራል። ለቃለ ደግሞ ታማኝና አንተ አትዋሽም እንደ ሰው አይደለህም። ስለዚህም ለቃለ ታማኝው ከእግዚአብሔር አጽናናን አበርታን ተናገረን። የልጆቻችንን እቅድ የልጆቻችንን መንገድ አንተ አቃና አይኖቻቸውን ክፈት ያሉበት ቦታ የማይመች እንደሆነ እንዲረዱ ወደ ተሻለው ወደ አማረው ወደሚሻለው ወደ አንተ ጉያ ለመግባት እንዲችሉ መንገዳቸውን ታቃና ዘንድ በጌታ በኢየሱስ ስም እንማጸናለን። ለወላጆች መጽናናትን እንድትሰጥ ማረፍን እንድትሰጥ መረጋጋትን እንድትሰጥ ዛሬም የምትናገረን ቃልን እንድናደምጥ ከቃለ እንድንማር ከቃለ እንድናስተውል እግዚአብሔር መንፈስ ቅዱስ ሆይ በመገኘትህ ልጆችን ተባርክ ዘንድ በፊትህ ማጸናሃለሁ። ቃልን ባንደበቴ ላይ አኑር አንተ የወደድከውን ተናገር። እግዚአብሔር ዘላለም አባት ሆይ ለባሪያ ነው ኃይል እንድትሆን አቅም እንድትሆን ጉልበት እንድትሆን ራሴን አሳልፌ ስሰጥሳለህ። የምትናገር የምታስተምር የምትመክር የምታጽናና አምላክ አንተ ነህና እግዚአብሔር መንፈስ ቅዱስ ሆይ ለሁላችንም እንደሚጠቅመን እንደሚሻለን ቃልን ተናገረን አስተምረን ስለምታስተምረንና ስለምትናገረንም እጅግና መሰግነሃለን። ክብር ምስጋና ውዳሴ ከዘላለም እስከ ዘላለም ለአንተ ይሁን በክርስቶስ በኢየሱስ ስም አሜን።
የዛሬው የ73ኛው ቀን የጸሎት ርዕሳችን እንዲሆን የተመረጠው ወደረኛው በሚል ርዕስ ስር ነው። የቃል ተከራካሪ፣ ተፎካካሪ፣ ተከላካይ የሚል ትርጉሞችን ይዞ እናገኛለን። መሰረታዊ ጥቅስ አድርገን የወሰድነው ኢሳይያስ ምዕራፍ 49 ቁጥር 25ን ከቁጥር 21 ጀምረን እናነባዋለን። ቁጥር 25ን ብቻ አንብበን ምን ማለት ነው የሚል ግርግር እንዳንገባ ከቁጥር 21 ጀምረን መሰረታዊ የሆነውን ሐሳቡን አብረን እንመለከታለን። እንደዚህ ይላል ኢሳይያስ 49 ከቁጥር 21 እስከ 25። አንቺም በልብሽ የወላድ መካን ሆኛለሁና እኔም ብቻዬን ተሰድጃለሁና ተቅበዝብዣለሁና እነዚህን ማን ወለደልኝ? እነዚህንስ ማን አሳደጋቸው? እነሆ ብቻዬን ቀርቼ ነበር፣ እነዚህስ ወዴት ነበሩት ያለሽ? ጌታ እግዚአብሔር እንደዚህ ይላል፣ እነሆ እጄን ወደ አሕዛብ አነሳለሁ፣ ዓለማዊንም ወደ ወገኖች አቆማለሁ። ወንዶች ልጆችሽን በብብታቸው ያመጧቸዋል፣ ሴቶች ልጆችሽንም በጫንቃዎቻቸው ላይ ይሸከሟቸዋል። ነገሥታትም አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚቶችሽ ይሆናሉ። ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ። እኔም እግዚአብሔር እንደሆንክ ታውቂያለሽ፣ እኔንም በመተማመን የሚጠባበቁ አያፍሩም። በውኑ ብዝበዛ ከኃያል እጅ ይወሰዳልን? ወይስ የጨካኙ ምርኮች ያመልጣሉን? እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኞችን ብዝበዛ ያመልጣል። ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽንም አድናለሁ። እስራኤልን እግዚአብሔር የሚመክራት በተጨነቀችና በተአዘነች ጊዜ ልጆቼ ወልጄ አምጬ አሳደጌ አሁን ግን ያለ ልጆች መካን ሆኛለሁኝ ብቻዬን ቀርቻለሁኝ ለምትለው ለዛች ለቤተ እስራኤል እግዚአብሔር በመልእክቱ በባሪያው አድርጎ የሚያጽናናትን ቃል የሚልክላት ምንድን ነው? ወንዶች ልጆችሽን ከብብታቸው ያመጣሉ። ማለት ብብት ማለት አቅፈው ያመጧቸዋል፣ እንክብካቤን ለማስመልከት ማለት ነው። ሴቶች ልጆቻቸውንም ደግሞ በጫንቃቸው ላይ አድርገው እንዲመልሱ እኔ አዛለውኝ ነው የሚለው እግዚአብሔር። እነዚህ የአሕዛብ ነገሥታቶች አባቶች እንደሚሆኑ የተጎቻቸውም ደግሞ ሞግዚት ሆነው እስኪመጡ ድረስ ስለ ልጆቿ ስለተነጠቁባት የእስራኤል ልጆች እግዚአብሔር የሚያደርገውን እንክብካቤ ነው የምንመለከተው። በቀደሙት ሁለት ቀናቶች እንዳየነው እግዚአብሔር በእውነትም እውነተኛው እረኛ ስለ በጎቹ ራሱን ነፍሱን አሳልፎ የሚሰጥ እውነተኛ የሆነ እረኛ እንደሆነ ተመልክተናል። ስለ ጠፋው ስለ አንዱ በግ እንኳን ግድ የሚለው የትኛውንም አይነት ርቀት ቢሄድ ያ የጠፋ በግ የልቡን መሻትና ፈቃድ ለመፈጸም የኮበለለ በግ ቢሆንም እንኳን እግዚአብሔር ያንን በግ ፈልጎ እስኪያገኘው እስከ መንጋው መቀላቀል እስኪያመጣው ድረስ እንደማይተው መፈለግን አብረን ተመልክተን ነበር። አሁንም ለቤተ እስራኤል ለኮበለሉት ልጆቿ መካን እንድትሆን ላደረጉት ልጆቿ እንደ ልጅ እንደ እናት ሳይሆን ልጅ አልባ እንድትሆን ላደረጉት ለኮበለሉባት ለተወሰረቁባት ልጆቿ መጽናናትን የሚሰጣት እግዚአብሔር በቃሉ ብዝበዛ ከኃያላን እጅ እንደማይወሰድ ሁሉ ምርኮም ደግሞ ከጨካኞች እጅ እንደማያመልጡ ሁሉ ከያዟቸው ካሰሯቸው ከገዟቸው ጌቶቻቸው ከሚመስሉ እንደማያመልጡ ሁሉ እግዚአብሔር ግን እንደዚህ ይላል፣ ኃያል ከሆነው ከማረኩት የተማረኩት ይመለሳሉ፣ ከጨካኝም እጅ አያመልጡም የተባሉት ያመልጣሉ። ለምን? በእግዚአብሔር የሚተማመን እንደማያፍር ስለሚናገር ልጆችሽንም እኔ አድናቸዋለሁኝ የሚጣሉሽንም እኔ እጣላቸዋለሁ በማለት በኢሳይያስ ላይ ይህንን ሐሳብ ሲያስቀምጥ እናያለን። ምን ማለት ነው? ለእኛ ላለንበት ለአሁኑ ጊዜ ምን ትምህርት ይሰጠናል? እንዴትስ አድርገን እናስተውለዋለን? ልጆቻችን ባሉበት የእስር ሁኔታ ውስጥ የጨለማ ሁኔታ ውስጥ ለአእምሮም ለልብም በማይመች አካሄድ ውስጥ እንደ ወላጅ ምንድን ነው የሚገባን ይሄ የሚለውን ነገር ለማስተዋል ምናልባት የመጽሐፍ ቅዱሳችንን ወደ ሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ 12 ያለውን አንድ ታሪክ እንመልከትና ግምገማ በማድረግ በዚህ ታሪክ ላይ እግዚአብሔር ለልባችን የሚናገረውን የሚያስተምረውን ዛሬ እንመለከታለን። ታሪኩ እንደዚህ ይላል የሐዋርያት ሥራ ወይም ግብረ ሐዋርያት ምዕራፍ 12 ከቁጥር 1 እስከ 12። በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በእያንዳንዱ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው።
አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ህዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆኖ እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በሆኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስንም ጎኑን መትቶት አነቃውና ፈጥነ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ለበስና ተከተለኝ አለው። ወጥቶም ተከተለው። ራእይ የሚያይ መስለው ነበር እንጂ በመልአኩ የሚደረግ ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያው መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመለሰ። ጌታ መልአኩ ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠባበቁት ከነበሩት ሁሉ እንደ አዳነኝ አሁን በእውነት አወቅኩ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ወደ ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ ይላል። ታሪኩን እንደምናቀው ዮሐንስ ሄሮድስ በክርስቶስን ይከተሉ በነበሩት ሰዎች ላይ እጁን በማጽናት አይሁድንና የአይሁድን አማኞች ለማስደሰት ግርግር ላለመፍጠር ሰዎችን እንዴት እያደረገ ያሰቃይና ስደት ያመጣባቸው እንደነበረ እንመለከታለን። በሐዋርያት ሥራ የመጀመሪያው እስጢፋኖስ ከተገደለበት ጊዜ ጀምሮ አማኞች እንዴት ባለ ስደት ውስጥ ቃሉን በማሰራጨት በስደት ውስጥ እንደነበሩ እናያለን። አሁንም ደግሞ ያዕቆብን በሰይፍ ሲገድለው እዚህ ምዕራፍ 12 ላይ እንመለከታለን። ይህ ድርጊት አይሁድን እንዴት አድርጎ እንዳስደሰታቸው እነዚህ ጴንጤዎች፣ እነዚህ ጥራዝ ነጠቆች ብለው የሃይማኖታቸውን ግፊያ ለመቃወምና ለማስወገድ ደስ የተሰኙትን አይሁዶች እንዳስደሰተ ባየ ጊዜ ጴጥሮስን በማሰር እስር ቤት እንዳስቀመጠው እናያለን። ወራቶቹ እንግዲህ የቂጣ ወይም የፋሲካ በዓል አካባቢ ነበርና በዛም አካባቢ አይሁዶች በተለይ በቅድስና ራሳቸውን በማንጻት ስርዓትን የሚፈጽሙበት ጊዜ ስለነበረ ሰው እንዲገደል አይወዱም ነበርና ጊዜው እስኪያልፍ ድረስ በሆኒ እንዳኖረው የሄሮድስ ጴጥሮስን እንመለከታለን። ከታሪኩ እንግዲህ ሲያሳስረው ልብ እንበል፣ የታሰረው በአንድ ክፍል ውስጥ በአንድ እስር ቤት ውስጥ አይደለም፣ ያውም በአራት ጭፍሮች እንዲጠበቅ አድርጎ እስከ ውስጠኛው ክፍል ድረስ አስገብቶት እንዳሰረው እናያለን። ቁጥር 4 ላይ ጴጥሮስም ደግሞ ሲታሰር በሁለት ዘበኞች መካከል እግርና እጁ በሰንሰለት ታስሮ እንደነበረ፣ የእስር ቤቱ በር እሱ የተኛበት ክፍል ውጭ ደግሞ እንደገና ሌላ ተጨማሪ ዘበኞች እንደነበሩ፣ ከነሱ ውጭ ደግሞ የብረት በር እንደነበረ እናያለን ታሪክ ጸሐፊው እንደሚነግረን። ይህ በሆነበት ሰዓት እንግዲህ አስቡ፣ ሞቱን የሚጠባበቅ ሰው፣ ከፋሲካ በኋላ ሊገደል እንዳለው የሚያውቅ ሰው በሁለት ጠባቂዎች ወታደሮች እሱን በሚጠሉ የሮማውያን ወታደሮች በሆኑ የታዘዙትን በሚፈጽሙ ተባባሪ ባልሆኑት በእምነቱ ሰዎች መካከል ጴጥሮስ ጭልጥ ያለ እንቅልፍ ተኝቶ እንደሆነ እናገኘዋለን። ምክንያቱም መልአኩ ሲመጣ አልሰማም፣ ቤቱ በብርሃን ሲሞላ አላየም፣ ያውም ሲነቃው ጴጥሮስ ጎኑ ተመቶ ነው ይለናል። ጭልጥ ያለ እንቅልፍ ውስጥ እንደተኛ እንመለከታለን። መሞቱን የሚያውቅ ሰው አይደለም መሞቱን፣ ነገ በጣም የሚያሳስበን ቀጠሮ ያለብን ሰዎች እንኳን ሌሊቱ እስኪነጋ ድረስ አንጠብቅም ወይም እንቅልፍ ከዓይናችን ይጠፋል። ጴጥሮስን ስንመለከተው ግን ምን አይነት መተማመን በአምላኩ፣ ምን አይነት መረጋጋት በአምላኩ ቢኖረው ነው። እንግዲህ ጴጥሮስ ማን ነው ብንል፣ በገረድ ፊት አላቅም እያለ የካደ በችኩልነቱ የሚታወቅ አድርጋለሁ የሚለውን የማያደርግ ከነስሙ ተንከባላይ የሆነ ባለበት ቦታ የማይረጋ ማንነት ያለው ሰው ነው። አሁን ግን እስር ቤት ቢገባ በዘበኞች ቢጠበቅ
እጁ በሰንሰለት እግሩ በሰንሰለት ቢታሰር ያመነውን አምላክ የሚያውቅ ጴጥሮስ ልቡ የተቀየረ ማንነቱ የተቀየረ እምነቱ በአምላኩ ላይ የጸና ሰው ስለነበረ በያስባለኝ እንቅልፍ ተኝቶ እናገኛለን። እሱ ከመተኛቱም የተነሳ ጠባቂዎቹም ብዙ ሐሳብ በሱ ላይ ያመልጣል አያመልጥም ይሄዳል አይሄድም የሚል ሐሳብ እንዳልነበራቸው እንመለከታለን። በማከላቸው ጭልጥ ያለ እንቅልፍ ተኝቶ ጎኑ ተመቶ ንቃ ተነሳስኪባል ድረስ እንቅልፍ ይዞት እንደነበረ እናያለን። ከዛ መልአኩ አነቀው ይላል ጫማህን አድርግ ልብስህን ልበስ ተከተለኝም እንዳለው ያን ጊዜም ደግሞ የጆቹን ሰንሰለቶች ከርሱ እንደወለቁ እንደወረዱ እናያለን። ተከትሎትም ወጣ የመጀመሪያውቱን ዘበኞች አለፉ። የእስረኞቹን ሁሉ የሚጠብቀው ያ የብረት መዝጊያ አውቆ እንደተከፈተላቸው እንመለከታለን። የሆነ ቦታ ላይ ሲደርሱ መልአኩ ያወጣው የሸኘው የመራው መልአኩ ከርሱ እንደተለየ ያን ጊዜ ጴጥሮስ ወደ ልቡ እንደመጣ የሚያየው ነገር ራእይ እንዳልሆነ በእውነትም ጌታ መልአኩ ልኮ ከአጥፊዎቹ ከሄሮድስ እጅና ሊገሉት ይጠባበቁ ከነበሩት ከአይሁድ እጅ እንዳስመለጠው ያን ጊዜ አስተዋለ። ምክንያቱ ምንድነው ብንል ስለ እርሱ አጥብቆ ጸሎት ይደርስ ነበር ወደ እግዚአብሔር። ስለ እርሱ አጥብቆ በአማኞች ዘንድ ጸሎት ይተጋ ነበር። ሰዎች በጸሎት ይተጉ ነበር ጴጥሮስ እንዲለቀቅላቸው እንደ ወንድማቸው በሰይፍ እንደተገደለው እንደ ያዕቆብ እንዳይሆን። ይህም ጴጥሮስ ስለ እርሱ አጥብቆ ጸሎት ወደ እግዚአብሔር ይቀርብ ነበር። እንግዲህ ታሪኩን ቀጥለን ከቁጥር 12 በኋላ ስናነብ ሄዶ በር እንዳንኳኳ ገረዷ እንደመጣች ማነባለችው ጊዜ ጴጥሮስ ነኝ እንዳላት ካለማመኗ የተነሳ ወደ ውስጥ እንደገባች ጴጥሮስ በደጅ ነው እንዳላቻቸው እነሱም ገና ጸሎታችን ሳይሰማ የጸሎታችን ቃላት ካንደበታችን ሳያልቅ አልደሻል እንደ ጴጥሮስ በደጅ ነው የቆመው ብሎ እስኪያፈዙባትና እስካይተማመኗት ድረስ እንደሆኑ ነገር ግን አብዝታ በወተወተቻቸው ጊዜ ወጥተው እንዳዩ ጴጥሮስ መሆኑን ባወቁ ጊዜ ታላቅ ደስታ እንደተደስ እንዳላቸው ታሪኩን ቀጥለን ስናነብ እናገኘዋለን። እግዚአብሔር ሲሰራ ባንድም በሌላ ይሰራልና ስናየው ከአይምሯችን በላይ ለሆኑት ስራዎች ራእይ ነው የማየው ወይስ በእውነት እግዚአብሔር የሰራ ነው ብለን እስክንደነቅ ድረስ ያስደንቃል። እግዚአብሔር በስራው መልካም የሆነ አምላክ ነውና ጴጥሮስን እናስብ። አሁን ታስሮ በነበረበት ሞቱን ይጠብቅ በነበረበት በጨለማ ቦታ ውስጥ በሰንሰለት እጁና እግሩ ታስሮ በዘበኞች እየተጠበቀ ከሱ ባለፈ ደግሞ በተጨማሪ ዘበኞች እየተጠበቀ በብረት በር ውስጥ ተዘግቶበት በነበረበት ሰዓት እግዚአብሔር ስለ እርሱ ምንድነው ያለው ሐሳብ? እግዚአብሔር መልአኩን ልኮ እንዳስወጣውና ያለን ምክንያቱም በሱ የጀመረው ስራ ስላላለቀ በጴጥሮስ የጀመረው ስራ እግዚአብሔር ስላልጨረሰ ምንም እንኳን ጠላት ቢያጓራ ምንም እንኳን ምርኮ ይማረከ ምንም እንኳን ጴጥሮስን በእስር ያስገባ ምንም እንኳን ቀን ቀጥሮለት ሊያስገድለው እቅድ ቢኖረውም ጠላት እግዚአብሔር ግን በጊዜው እንደደረሰለት ነገሩን ሁሉ በጊዜው ውብ አድርጎ ሰራው ተብሎ በቃሉ እንደተጻፈ ለጴጥሮስ በጊዜው እንደደረሰለት እናያለን። በደረሰለት ጊዜ መልአኩ ጴጥሮስ ታስሮበት በነበረው እስር ቤት ውስጥ ክፍል ውስጥ በደረሰ ጊዜ ያ ጨለማ ብርሃን እንደበራበት እናያለን። ከእግዚአብሔር መገኘት የተነሳ ጴጥሮስም ይላል ተነሳ ነቃ። ተነሳ ተብሎ ስለተጠራ ጎኑ ስለተነሳ ስለተነካ ጴጥሮስ እንደነቃ እንመለከታለን። ተነሳ እንደተባለ እንመለከታለን። እሱ ብቻ አይደለም ያ በሆነ ጊዜ አስሮት ሞቱን ያጠባበቀው የነበረው ሰንሰለት አውቆ ከጁ ተፈታ ይላል። ምናልባት እኛም እንሆን ልጆቻችን ጨለማው ጋዥ ወስዶብን እስር ቤት አስገብቶብን በሰንሰለት በተለያየ ሰንሰለቶች አስሮብን ሊሆን ይችላል። ከወላጆች የሚጠበቀው ከኛ የሚጠበቀው ከኔ የሚጠበቀው ለጴጥሮስ በጸሎት ሰዎች ይተጉለት እንደነበረ ሁሉ እኛም ለልጆቻችን ስለራሳችንም ስለልጆቻችንም በጸሎት መትጋት ነው። ጊዜው በደረሰ ሰዓት ግን እግዚአብሔር እነዚህ የታሰሩብን ልጆች እነዚህ የታሰረብን ህይወት እንደ እግዚአብሔር ሐሳብና ፈቃድ ከጆቻችን ሰንሰለቶች እስኪለቀቁ ድረስ ጨለማችን በሱ መገኘት ብርሃን እስኪበራ ድረስ እግዚአብሔር ቀን ቀጥሮልናል።
በሆነ ጊዜ ታምኑ ዘንድ ሳይሆን አሁን ሳይሆን እነግራቸዋለሁ ተብሎ በቃሉ እንደተጻፈ እግዚአብሔር አሁን የሚለም እንደነው በጭለማ ላይ ለተያዙ እስር ቤት ለገቡ ለሚመስሉን እጆቻቸውና እግሮቻቸው በተለያየ ሱሶችና ኩኔታዎች አኗኗሮች በሰንሰለት የታሰሩ ለሚመስሉብን ሰዎች የብረት በር የተዘጋባቸው ለሚመስሉን ሰዎች ጣላት ሞታቸውን ለሚጠባበቅባቸው ቀን ለቀጠረባቸው ልጆቻችን እግዚአብሔር የሚለው ቃል ምንድነው ተመልከቱ ጴጥሮስን ከእስር ቤት ያስወጣሁት እኔ ነኝ ከስሉ ከሰንሰለት ያስመለጥኩት እኔ ነኝ ከጭለማ ግዞት ውስጥ ያስወጣሁት እኔ ነኝ ታላቅን ነገር ያደረኩለት እኔ ነኝ ከዚህም የተነሳ በህይወታችሁ ላይ በልጆቻችሁ ላይ የማደርገው ነገር ልክ እንደ ቀድሞ ስራ አሁንም አደርጋለሁኝ ነው የሚለው ለምን ብለን ብንል ወደ ቀደሙ ጥቅሳችን ወደ ኢሳይያስ 49 ሄደን ስንመለስ እኔን በመተማመን የሚጠባበቁ አያፍሩም ስለሚል እግዚአብሔር የሚያሳፍር አምላክ አይደለም እንደ ቃሉ የሚያደርግ አምላክ ነው እርሱን ስንጠባበቅ ምክንያቱም የኛ ጊዜና የእግዚአብሔር ጊዜ የተለያየ ነው የኛ ቀንና የእግዚአብሔር ቀን የተለያየ ነው የኛ ካላንደርና የኛ መሻት እንደ እግዚአብሔር ካላንደርና እንደ እግዚአብሔር መሻት አንድ አይነት አይደለም ስለዚህም እግዚአብሔርን ልንጠባበቀው ያስፈልገናል እግዚአብሔር ያለውን እንደ ቃሉ ያለውን እንደ ቃሉ የተናገረውን ነገር እስኪያደርግ ድረስ በመርኮ ያሉ ልጆቻችን እስኪመለሱ ድረስ ወደ ብብቶቻችን እስኪገቡ ድረስ ተመለሱ እስኪባሉ ከመንጋው ጋር እስኪቀላቀሉልን ድረስ እኛ በጸሎት ልንተጋ ስለነርሱ ያስፈልገናል ያን ጊዜ እግዚአብሔርን በመጠባበቅ ሰዎች የቆዩ አያፍሩም ለምን እግዚአብሔር የሚያሳፍር አምላክ ስላልሆነ ጸሎቶችን ሰምቶ ዝም የሚል አምላክ ስላልሆነ ልመናዎችን እንባዎችን መቃተቶችን አይቶ እግዚአብሔር እንዳላየ የሚሆን አምላክ ስላልሆነ ግድ የሚለው የሚራራ የሚምር አምላክ ስለሆነ ልጆች ይመለሳሉ አፍሩም በእኔ የሚያምኑ ተብሎ እንደተጻፈ እንደዚሁ በእግዚአብሔር በመተማመን የምንጠባበቅ ሰዎች ይህንን ነገር እንደምናገኝ እናያለን ከሁሉ በላይ ይህንን ታሪክ ሳነብ የገረመኝ ማሰሩ አንድ ሆኖ ሳለ በሰንሰለት ማስጠበቁ ሌላ ነገር ሆኖ ሳለ እንደገና ተጨማሪ ዘበኞች ማቆሙ የባሰ ሆኖ ሳለ ይህ ሁሉ ነገር እንዳለ ሆኖ የብረት መዝጊያም ነበረ ያውም የብረት መዝጊያ ተስፋ የሚያስቆርጥ ማንንም ሊፈታው የማይችል ከፋቾች ካልከፈቱት በስተቀር ማንንም ሊከፍተው የማይችል ያ የብረት መዝጊያ አውቆ ነው የተከፈተላቸው ከእግዚአብሔር መገኘት የተነሳ ከእግዚአብሔር በቦታው መሆን የተነሳ ያ የብረት መዝጊያ ማንንም ሊከፍተው የማይችል ተስፋ የሚያስቆርጠው መዝጊያ እንኳን አውቆ ተከፈተ ለእግዚአብሔር በእውነት የሚሳነው ነገር አለ ወይ የብረት መዝጊያ ቢሆን ዘበኞች ቢሆኑ እስር ቤት ቢሆን ሰንሰለት ቢሆን ለእግዚአብሔር በእውነት የሚሳነው ነገር አለ ወይ? ቃሉ የሚለው ምንም በእውነት ለእግዚአብሔር የሚሳነው አንዳች ነገር የለም። አውቆ ይከፈታል በጊዜው በሰዓቱ እግዚአብሔር ይሁን ሲለው የማይሆን ነገር የለምና በጊዜው አውቆ እሱ ራሱ ይከፈታል። በመጨረሻ ዮሐንስ ምዕራፍ 10 ቁጥር 27 እና 28 እንመልከት። የዚህ ውጤቱ የምርኳችን መመለስ ውጤቱ የታሰሩብን ነገሮች መፈታትና ወደኛ መምጣት ምክንያቱ መልሱ የተበዘበዘብን ነገር መመለስ ኩባ የበላብን አንበጣ የበላብን በረከቶች ሁሉ መመለስ ዋናው ምክንያቱ እግዚአብሔር በቃሉ እንደዚህ ይላል በጎቼ ድምጼን ይሰማሉ እኔም አውቃቸዋለሁ ይከተሉኝማል እኔም የዘላለምን ህይወት እሰጣቸዋለሁ ለዘላለምም አይጠፉም ከእጄም ማንም አይነጥቃቸውም እግዚአብሔር ይመስገን ቃሉ የታመነ ነው በጎቼ ድምጼን ይሰማሉ ይላል የኔ ስለሆነ እኔ መልሳቸዋለሁ ይላል የዘላለምንም ህይወት ሰጣቸዋለሁ ይላል ከእጄም ደግሞ ለዘላለም የሚነጥቃቸው ማንም የለም ምናልባት ጴጥሮስን ጠላት ያሸነፈው መስሎት ሊሆን ይችላል እስር ቤት ስለከተተው ጭለማው ስላስቀመጠው በዘበኛ ስላስጠበቀው በሰንሰለት ስላሰረው ጠላት ያሸነፈው ይመስል ሊሆን ይችላል ምክንያቱም የሚታየ ነገር ስለሆነ የእግዚአብሔር ቃል ግን የሚለው ምንድነው በጎቼን አቃቸዋለሁ በጎቼን መልሳለሁ የዘላለምን ህይወት ሰጣቸዋለሁ ለዘላለምም ከእጄ የሚያወጣቸውና የሚነጥቃቸው ማንም የለም አሜን ይሁንልን እንደ ቃሉ የተነጠቀብን የሚመለስልን የተወሰደብን ወደኛ የሚመጣልን
የቃተትንበት ነገር ረፍት የሚሰጠን ያዘንንበት መጽናናትን የሚያመጣልን ያለቀስንበት ደስታን የሚሰጠን ጊዜ ይሆነልን ለእግዚአብሔር የሚመለሱ ምርኮዎች የተማረኩብን ነገሮች ወደረኛው የወሰደብን ተገዳዳሪው የወሰደብን ነገሮች ሁሉ እንደ እግዚአብሔር ሐሳብና ፈቃድ እንደ እግዚአብሔር ጊዜና ሰዓት ምርኮው ለእግዚአብሔር ወደ በጎ ተራው የሚገባበት ወደ በጎ መንጋዎች የሚቀላቀሉበት ጊዜ ይሆነልን ስለዚህም እግዚአብሔር እንዳለ እግዚአብሔር እንደተናገረ በእኔ ተማምኗልና አሳርፈዋለሁ እንደሚል ሁሉ በእግዚአብሔር የሚተማመኑ ደግሞ ኃይላቸውን እንደሚያድሱ እንደ ንስር በክንፍ እንደሚሮጡ እንደማይታክቱ ጎበዞች ሊታክቱ እናቶች ሊደክሙ ይችላሉ ይላል ነገር ግን በእኔ የሚተማመን እንደዚሁ እንደማያፍርና እንደማይጉልበቱ እንደማይዘል እንደሚናገር ሁሉ የእግዚአብሔር ቃል እግዚአብሔርን በመተማመን የሚጠባበቁ አያፍሩም ይላል ስለዚህ ከእፍረት የሚታደገን ካዘን የሚጠብቀን ከእንባ የሚታደገን እግዚአብሔር አምላክ አለና በርሱ ቃል እንበርታ እንጽናና የዛሬው የ73ኛው ቀን መልእክት እንግዲህ ወደረኛው በሚል ርዕስ የተመለከትነው ነገር ምንድነው ባጠቃላይ እግዚአብሔር ምንም ጠላት እንኳን አሸነፍኩት አስለቀስኩት ሰረኩበት ማረኩበት ቢልም ቅሉ እግዚአብሔር በጊዜው የተወሰደብንን ነገር ይመልስልናል ቃሉ የተናገረው ታማኝ ነው እሱን ስንታመን ደግሞ አናፍርም ስለሚል እግዚአብሔርን መተማመን ይሁንልን እስኪያደርግ ድረስ እስኪሰራ ድረስ እግዚአብሔርን መጠበቅ እንድንችል እግዚአብሔር ጸጋውን ያብዛልን እንጸልይ አንተን በመጠባበቅ የሚተጉ ሰዎች ምንኛ የተባረኩ ናቸው እግዚአብሔር የዘላለም አባት እንድንጠብቅህ እርዳን እንድንተማመንህ እርዳን የምናየው ነገር አካባቢያችን አንተን እንድናመን እንዳንታመን የተናገርከውን ቃል እንዳንቀበል እንዳናርፍበት ቢመሰክርልንም ልባችን እንዲዝል ቢያደርገውም ሰንሰለቶቻችንን ቢያበዛብንም እስር ቤት ቢከተንም ጨለማ ውስጥ ቢያስቀምጠንም በግዞት ቤት ውስጥ እንዳለን ቢያደርገንም አንተ ግን ከዚህ ሁሉ በላይ ነህ የጌቶች ሁሉ ጌታ ነህ የአማልክቶች ሁሉ አምላክ ነህ ስምህን እንጠራለን ታላቅነትህን እንጠራለን ቻይነትህን እንጠራለን ልዑላዊነትህን እንጠራለን የተማረኩብን ይመለሱ ኮክባ የበላብን በረከቶች ይመለሱ ጌታ ሆይ የባከኑት ሰዓቶቻችን ይመለሱ አንተን ያላከበርንበት ሰዓቶቻችን ሁሉ ጌታ ሆይ አንተን ለማክበር ይመለሱልን ስለ ልጆቻችን በፊት እንቃተታለን አምላኬ ሆይ አንተን ባላወቁበት መንገድ መልሳቸው አንተን ባላዩበት መንገድ መልሳቸው መልካም ነው ጥሩ ነው የተሻለ ነው ደስ የሚያሰኝ ነው ጊዜያዊ ነው ብለው በተቀመጡበት የግዞት ቤት አንተ አገኛቸው አንተ ድረስላቸው አንተ ሂድ ጨለማቸውን አብራ ሰንሰለቶቻቸውን በተሰባብር ከማረካቸው ምርኮ ንጹህ አውጣቸው ከሰረቃቸው ጠላት አስመልጣቸው ከጠፉበት መንገድ መልሳቸው ከሄዱበት ከኮበለሉበት ይሻላል ብለው ከሄዱበት የባዕድ ምድር አንተ አስመልጣቸው ወደ ተሻለው ወደ አንተነት ወደ ተመረጠው ዘላቂ ወደ ሆነው ዘላለማዊ ወደ ሆነው ፍቅር ጉያ እንደገና መልሳቸው ጌታ አባት ሆይ በህይወታቸው ላይ ከመጣባቸው ምርኮ በህይወታቸው ላይ ከተዘረዘረባቸው ፍላጻ ሁሉ ተጠብቃቸው ዘንድ በጌታ በኢየሱስ ስም እንጸልያለን ጤናቸውን ባርክ አይምሯቸውን ባርክ ጠብቅ በህልናቸው በአይምሯቸው በስጋቸው ከሚመጣባቸው ተግዳሮት ሁሉ በጌታ በኢየሱስ ክርስቶስ ስም ተታደጋቸው ዘንድ ለምናሃለሁ ቃልህንም ለከስላስተማርከን ቃልህንም ለከስላጽናናን ቃልህንም ለከስለፈወስከን እግዚአብሔር ሆይ ክብር ላንተ ይሁን ምስጋና ላንተ ይሁን ውዳሴ ላንተ ይሁን አንደበሰተን እንድናመሰግነህ ረድተናልና ተመስገን ስለምትሰማንም እናመሰግናለን ስለሰማህንም እናከብራለን ክብር ምስጋና ውዳሴ ከዘላለም እስከ ዘላለም ላንተ ይሁን በክርስቶስ በኢየሱስ ስም አሜን እግዚአብሔር የተመሰገነ ይሁን ለነበረን ጊዜ ወገኖች በሚቀጥለው በ74ኛው ቀን በሰላም እስክንገናኝ ድረስ የእግዚአብሔር ጸጋ ቸርነት ምህረት በጎነት ተባቂነት በእናንተም በቤተሰቦቻችሁም በልጆቻችሁም ላይ ይሁን ይያልኩም ሰናበታችሁ ታምራት ኃይሌን ከለንደን እግዚአብሔር በረከት አይለያችሁ ተባረኩ Yes.
በመንገድ ሁሉ ፈተና ሲገጥም ኢየሱስ ኢየሱስ